እምነት ክህደቴን ሳልጠየቅ እንዲሁ ያለ ፍርድ እስኪ ፍረደኝ ያለ ህግ እስቲ አንተም ፍረድ እኔስ ምን ላድርግ አዲስ ቲያትር በኢትዮጵያ ብሔራዊ ቲያትር መንታ መንገድ ድርሰት ቶፊቅ ሐላኪም አዛማይ ትርጉም አለማየሁ ገብረ ሕይወት ዝግጅትና አርትዖት ተክሌ ደስታ ተዋንያን ተስፋዬ ገብረሃና ሽመልስ አበራ ሳሙኤል ተስፋዬ ተፈራው መብራቱ ሚካኤል ታምሬ ዳንኤል ተገኝ የቲያትር ቤቱ ተዋንያን እንዲሁም ወጣት የኪነ ጥበብ ባለሙያዎች የሚሳተፉበት መንታ መንገድ ዘወትር እሁድ ከ8 ሰዓት ጀምሮ ረዳት አዘጋጅ ሳሙኤል ተስፋዬ ዝግጅት አስተባባሪ አልጋነሽ ታሪኩ የኢትዮጵያ ብሔራዊ ቲያትር